ብቻው አየተ ይሆና ከሰማ አንን ከያ ብቻው አንን ከያ ብቻው አየተ ይሆና ከሰማ አንን ከያ ብቻው አንን ከያ ብቻው አየተ ይሆና ከሰማ አንን ከያ ብቻው አንን ከያ ብቻው አየተ ይሆና ከሰማ ተለይቶ 27 ዓመት ቆዩ። የዛሬ 20 ዓመት ግድም ደግሞ በአፍሪካ ምድር እጅግ ዘግናኝ የሚሰኝ ጦርነት ተካሄደ። ይላሃድየች በትባዳዋችች ቦያማነች በራም ሶለች ሻመነች በኮሙሮኔ በለስሌን ቤት ባዶ ግራማች በራም ሆጀች ሀይብች በቲ ሀለዳበሪ ዋየቦስች ወላንቶ ጎንች ግተኒ ኢትዮጵያና ኢልሚን ቀሲሲ እንጃም ቀበንች እንሰልምሽ አንሻላበች አለም ክያ ብቸው አለም ክያ ብቸው አየት ይሆና ኪሶማ አለም ክያ ብቸው አለም ክያ ብቸው አየት ይሆና ኪሶማ አለም ክያ ብቸው አለም ክያ ብቸው አየት ይሆና ኪሶማ አለም ክያ ብቸው አለም ክያ ብቸው አየት ይሆና ኪሶማ ገበናቶች ነጎጃንች ማሰይነ ጉጎሮ በይነ ቡባን ትቱይ ወንላደዊ ግግሩ ተንሚ ጋቱ ለድነ ገበል መግሲ ገበላ ቶቸነ ጎጃንች ማሰይነ ጉጎሮ በይነ ቡባን ትቱይ ወንላደዊ ግግሩ ተንሚ ጋቱ ለድነ ገበል መግሲ አለም ክያ ብቻው አለም ክያ ብቻው አየት ይሆና ኪሶማ አለም ክያ ብቻው አለም ክያ ብቻው አየት ይሆና ኪሶማ ባድመነ ዘላም በሰለ በቅት ጋዳንቺ አድግም ሾመንትን ኦርግም ሻንቺ አየት ይሆና ኪሶማ ጴጥሮስ ክያን በዛ ብዩኮ በቲ በቲና በዛ ፎሱማ በአኔ ቦቶ እስሚዳዶኔ አንኬ ሲሮ ማሬ እንዲድ ሎኮ ኦራች ሙጎኮ ሄባጉማን ሰሜ ጎዳቦ ሀሞጬ ሶኮ ሄማሽሱጠጉማን ሰሜ ጎዳቦ ሀሞጬ ሶኮ አማማማዱ ሱንካማዱዬ ጥሽትሻማዱ ጡማትሳዱ አለም ክያ ብቸው አለም ክያ ብቸው አየት ይሆና ኪሶማ አለም ክያ ብቸው አለም ክያ ብቸው አየት ይሆና ኪሶማ ኪቆጣላኒ ክኒው ቴኦሚ ገራዳማኒ ማስት ሮሳኖ ገራድ ማያኪ ማስት ሎሳኖ ገራዳ ዘይ ማስት ሎሳኖ ገራድ ሲደይ ማስት ሎሳኖ ንግስት ለኒ ማስት ሎሳኖ አኖ ባላኔ ሂሪ ሜጣኔ ሂናት ባላኔ ሂናት ባላኔ አለም ክያ ብቸው አለም ክያ ብቸው አየት ይሆና ኪሶማ አለም ክያ ብቸው አለም ክያ ብቸው አየት ይሆና ኪሶማ ማን ወጮ ይሰነ ሜጃሉ ዊስሚ ኩራካን ሰነ ኮሎሬሪ ስሚ ባያት ማን ብርጌደሪ ስሚ ጀማይ ማን ችና ጀነራሊ ስሚ ኢትዮጵያና ፊልሚ ቃሲሲና አና አየት ይሆና አና አየት ይሆና አና አየት ይሆና አለም ክያ ብቸው አለም ክያ ብቸው አየት ይሆና ኪሶማ
አለም ክያ ብቻው አለም ክያ ብቻው አየቴ ይሆና ኪሱማ አለም ክያ ብቻው አለም ክያ ብቻው አየቴ ይሆና ኪሱማ አለም ክያ ብቻው አለም ክያ ብቻው አየቴ ይሆና ኪሱማ አለም ክያ ብቻው አለም ክያ ብቻው አየቴ ይሆና ኪሱማ አለም ክያ ብቻው አለም ክያ ብቻው አየቴ ይሆና ኪሱማ አለም ክያ ብቻው አለም ክያ ብቻው አየቴ ይሆና ኪሱማ አለም ክያ ብቻው አለም ክያ ብቻው አየቴ ይሆና ኪሱማ